ለሌላ ልጠቀማ እንደዚህ። ይኸው አሁን ለምሳሌ አሁን እናንተ አስታራቂ ሀሳብ ከማንጣት ይልቅ አራራቂና ትዳርን በታኝ ሀሳብ ነው እያመጣችሁ አላችሁ። አንደኛ አንድ ጊዜ እኛ የኢትዮጵያን ወግና ባህል እሴት በተከተለ መንገድ ነው የምንሄደው። ገባሽ አይደለም? አንደኛ ምንድን መሰለሽ፣ ባልና ሚስት ሲጋጭ በአንድ ጊዜ በሁለት ጊዜ ስህተት ትዳር መበተን ጥሩ አይደለም። አንቺም ተይ አንተም ተው ማለት ይሄ የእኛ እሴታችን ነው ነው። ሁለተኛ ሙባረክ መጥቶ የተናገረው ነገር ዛሬ ዛሬ ብዙ በገዛ ፈቃድህ ሚውት ላደረግህ ነው። አዳምጠኝ፣ ችግርህ እኮ አታዳምጥም። እኔ ያልኩህ ባል ቢያጣ ቢነጣ ቢታሰር 30 ዓመት እጠብቀዋለሁ ባሌን፣ ቢቸገር አያምጣው አደጋ ደርሶበት አካሉን ቢያጣ ዘላለሜን አስታምመዋለሁ፣ ሰርቼ አኖረዋለሁ። አካሉ ከጎደለ ለእኔ ታማኝ ከሆነ ምንም መሆንለታለሁ። እምነቱን የበላ ቀን የማገጠ ቀን ግን አንገቴ ይታረድ፣ ምንም አያግደኝም። ባሎቻቸው ማግጠውባቸው ለልጆቼ ብለው አብረው የሚኖሩ ሴቶች ውሸታሞች ናቸው፣ ክብረ ቢሶች። እስቲ ይሄንን ቪዲዮ ሰምታችሁ ማለት ነው፣ እውነቴን ነው የምላችሁ። እስቲ ትክክል ማን ነው ጥፋተኛ? የኔ ትክክል ያልሆነው ማን ነው? እስቲ ሀሳቡን ተረታችሁ ማለት ነው፣ ሳትዋሹ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም እያላችሁበት አላህ ይጠብቃችሁ ይጠብቀን። ለቤቴ መዲስ የሆናችሁ ሰብስክራይብ አድርጉ። እንግዲህ የዛሬው ለየት ይላል። የሳውዲ ወንዶች እንግዲህ ሀቢባ ጋር ጦርነት አውጀው ገብተው ሰፍረውባት እንግዲህ ለእያንዳንዳቸው መልስ እየሰጠች ትገኛለች። እኔ ወንዶች የሚናገሩት አላስደሰተኝም። ማለት ሴት ልጅ ለትዳሯ በተለይ በጣም መስዋዕት ትከፍላለች። በጣም ችግርም ብትበደልም ቢቸግራትም ምንም ቢላት ለትዳሯ በጣም ነው መስዋዕት የምትከፍለው። ወንድ ልጅ ግን ይሁን አልን አይደል? የምሬን ነው ምላችሁ። የራሱ ምቾት ብቻ ነው የሚፈልገው። የራሱ ምቾት የሚመቸው መንገድ ብቻ ነው የሚፈልገው። ሁሉም አይደሉም ግን አብዛኛው እንደዛ ነው። ስለዚህ እኔ የሀቢባ ንግግር ያስማማኛል። በቃ ከሚስት ካገባችሁ በኋላ አይናችሁ ውጭ እንዳያይ ለቤታችሁ ክብር ይኑራችሁ፣ ለሚስታችሁ ክብር ይኑራችሁ፣ ትዳራችሁን አክብሩ፣ ኑሩ። በቃ ሚስት አለህ ለምን ታያለ ወደ ሌላ? አራት ነጥብ። ይሄ ያለ ትክክል ነው። እችንም ያችንም ያችንም እችንም ይለኛል ካልክ እኮ ከባድ ነው። ይሄ በአንዱም ሳትጸና ህይወት እንደዚህ የተጎሳቀለ ይኖራል ማለት ነው። እና እኔ የሀቢባ ንግግር እውነት ለመናገር በጣም ነው የተመቸኝ። ማለት በቃ ትክክለኛውን ነገር ነው የተናገረችው። በአሁኑ ሰዓት ያገባሃትን ሚስትህን የተበደለችው እኮ በአንተ ነው። መጀመሪያ ስታገባት ቆንጆ ነበረች፣ በጣም ምርጥ ነበረች ምናምን ነገር ወደሃት ምናምን አገባሃት። አንተ ጋር ስትሆን የሆነ ነገር ጎሏታል፣ ራሷንም ጣለች፣ መልኳም ተበላሽ ምናምን ነገርም እንበል፣ እሷ እንድትስተካከል መምከር አለብህ። የጎደላትን ነገር መስጠት ምናምን ነገር ማለት ነው። እንደዛ አድርገህ ካልሆነ ይሄ የእሷ ጥፋት ነው። ግን አብዛኞቹ በቃ የሆነ በችግርም ይሁን በምንም ይሁን በምንም የሆነ ሴቶች እርግፍግፍ ሲሉ በቃ አንተ ያለ አማራጭ የውጯን ማየት ነው። ይሄ እንደ እንትን አይወሰድም፣ እንደ አማራጭ ማለት ነው። እና ቤት ውስጥ ያለውን ችግር መጀመሪያ ለመፍታት መሞከር አለባችሁ፣ ዘው ብላችሁ ከመሄድ ማለት ነው። ዘው ያርጋችሁና እስቲ ቪዲዮችሁን ልስማ። ቅድም እኮ የገለጽኩልሽ መግቢያ ላይ ሴት ልጅ ንጉሰ አያኖችን የስንት ዓለም የስንት ሚሊዮን ጦር አሰልጣኝና መሪዎችን እንኳ ራሱ እርቃቷን ገለልጣ። አንድ ታሪክ ላውራሽ ለምሳሌ እንደ ወደ ሃይማኖትም እንዳይገባብኝ፣ አንዷ እኔ ሴና ዘርቻለሁ እና ምን ትሉኛላችሁ ብላ እንደዚህ ቅድ ያብስታረ ምስክር አንጭ ነው የተባለችው ራሷ ምና አየሽ፣ ህኩምና ፍርድ ሲሰጥ ምስክር አንጭ አሏት ራሷ። እኔ እንደዚህ ምስክር አንጭ ነው የተባለችው። ግራ የገባው ከርዕሳችን የወጣ ግራ ሚያጋባ እንደው በነገራችን ላይ ማለት ነው የመጨረሻ መልክቴ ማለት ነው የመጨረሻ መልክቴ፣ ወንዷም ሴቷም ካማገጡ ተቀጥቅጠው ይገደሉ። አለቀ፣ ጨረስን። ይሄ የቁርአን አያችን ነው። አለቀ፣ አለቀ። ቅድምም ብለናል። ሚናወር በዚህ በሰለጠነ ዘመን ስለመገደል አናወራም እኛ እያልን ያለን ነው። ይኸውልህ ቅድም ሰኢድ መጣና ምን አለኝ፣ ጀኔራል እያወራ ነው ሚዩት መሆኑን አያውቅም። ዝም በሉት ያውራ። ቅድም ማለት ነው ሰኢድ መጣና ምን አለኝ፣ ሀቢባ አለኝ
እኔ የወንዶች ጠበቃ ነኝ፣ አንቺ ደግሞ ሴቶችን እያጠገብሽ ነው፣ የልብ ልብ እየሰጠሽ ነው። ወንዶች በጣም መሯቸዋል በአንቺ ምክንያቱም የቡና እንኳን ሚልክልን አተዋል ብለው ተማረዋል። ወንዶች የሚሰሩብሽን ቪዲዮ አታይም ወይ አለኝ። ከዛ እኔ ምን አልኩት፣ እኔ ላይ ቪዲዮ የሚሰሩት ወንዶች በሴት ብር የሚተዳደሩ ሴትን የሚጨቁኑ ወንዶች ናቸው። ወንድ ልጅ እንደ ወንድ ሰርቶ ይግባ፣ በሴት ብር አይኑር። አንደኛ፣ ሁለተኛ ከማገጠ እሷም ከማገጠች እኔ ፌር ነው የምለው፣ እሷም ከማገጠች ይፍታት። ምክንያቱም እምነት በልታለች። ከማገጠች ይፍታት፣ ከማገጠ ትፍታው ነው። ሌላ ድህነት ትዳርን አይፈታም፣ በሽታ ትዳርን አይፈታም፣ ምንም ነገር ትዳርን አይፈታም። እምነት ግን ከተሰበረ አለቀ በቃ። እኔና እሱን ያገናኘን ቃል ኪዳን ፈረሰ፣ ተሰበረ በቃ። ከኔ ውጭ ተመኘ፣ ፈለገ፣ ሄደ፣ አለቀ። መልቀቅ ነው ያለብኝ ለዚህ ሰው፣ ነፃነት መስጠት ነው ያለብኝ ለዚህ ሰው። ለምን ተያይዞ ገደልልህ ነው? ሁሉንም በአንቺ ማያቶ መወሰን የለብሽም። አንቺ ራስሽ ሀቢባ ነሽ። ብዙ ሴቶች ራሳቸውን የሚያከብሩ ዋጋቸውን የሚያውቁ ሴቶች በእኔ ሀሳብ ይስማማሉ። እኔ ይኸውልሽ የአንቺን ጥፋቱን አንድ ጥፋትሽን ቁጠሪልኝ። ጥፋትሽን አንድ ምን አንደኛ ሴቶች ሲመጡ ይህንን ያረጋችሁ ምን አርጋችሁ ምን አርጋችሁት ነው ብላችሁ ብለሽ አትጠይቂ። ምን አርጋችሁት ነው? ምን አርጋችሁት ነው? ባልሽ የማገጠው ምን አርገሹ ነው? ቁጥር ሄዶ የሚማግጠው እሱ ህፃን ነው። ለማገጥ ብቻ ትዳር የፈጠረው እኔ የሆነ ነገር ባረኩ ቁጥር እየሄደ የሚማግጥ ከሆነ ይሄ ሰውዬ ምንድን ነው? ሰው ነው? ሀቢባ አዳምጪኝ፣ አዳምጪኝ። አንደኛ አልኩሽ አንዴ እስኪ ሰይድ፣ ምናልባት አንድ መልእክት አስተላልፌ ልውረድ። ልወርድ ስለሆነ አንድ ጊዜ ነው ልወርድ ስለሆነ ልውረድ። የኔ ጌታ ሁለት ጥያቄ ጠይቄ ልውረድ። ሁለት ጥያቄ ብቻ። እሺ፣ ቴንክ ዩ ሀቢባዬ፣ እንደምን ዋላችሁ? እኔ ጄኔራል እና አቡ የሚባሉትን ሁለት ጥያቄ ነው የምጠይቃቸው። አንደኛ ጥያቄ ሴቶችን አታንቂ እያሉ ነው። ሁለተኛው ጥያቄ ደግሞ ይሄን እንዲመልሱ ሴቶች እንዲነቁ ያልተፈለገበት መንገድ አንድ። ሁለተኛው ደግሞ ለምንድን ነው እነሱ መቀየር ያልፈለጉት? ለምንድን ነው በአንድ ሴት መጽናት እንችላለን ብለው ማመን ያልፈለጉት? ይሄን መልሱልኝ። ለምንድን ነው ወደ ሃይማኖት ወስዳችሁ ሶስት አራት ይፈቀዳል ምናምን የምትሉት? የማገጠ ማገጠ ነው። እኔ እስከማውቀው ድረስ እኔ ባሌ ከማገጠ በሁሉም ነገር ችየው መማገጥ ላይ ከደረሰ አባረዋለሁ፣ እሱም ያባረኝ ብዬ ነው ማምነው። እና ቴንኪው እነዚህ ሁለት መልሱልኝ፣ ሳታራዝሙ ሀሳቡንም ሳትቀላልሱ ባጭር ሁለቱንም። ቴንኪው ሶማች ጥሩ ነው። አንቺ ሰይድ፣ እኔ ልወርድ ነው ሰይድ ልወርድ ነው እኔ። ምክንያቱም ወይ ፕሮግራም ያዙና ሌሎች ችግሮችንም ከወንድ ልጅም ከሴትም ብዙ ችግሮች አሉ። የሀገራችንንም ታሪካችን፣ አመጣጣችን፣ ባህላችንን በደንብ እየተወያየ ዝም ብሎ በመላስ አሁንም ማኖር ትዳርም በተግባር በተለይ በተግባር ያልኖራችሁ ሰዎች መጀመሪያ እየገረዝን እየገረፍን ማግባት እንዳለበት ነው መጀመሪያ እናደርግ። እኔ 14 ዓመት እሱ እንዳለ ነው እየኖርኩ ነው የኖርኩትን ነው የማወራው። እዚህ ጋር መጠቸ ቶች የማስተምረው እየኖርኩ ያለሁትን በተግባር። እንግዲህ እንደሰማችሁት ነው። እና ወንዶች ለምንድን ነው አንድ ሚስት በቃን ኑሮዬን ከአንቺ ጋር ለዘላለም ለመኖር ወስኛለሁ ብላችሁ ማትወስኑበት ምክንያት ምንድን ነው? ምንድን ነው? እሺ ምንድን ነው ችግራችሁ? ያንንም ይሄንንም ያንንም ጥሬኑም ብስሉንም ለማግበስበስ የምትሞክሩ እናንተ እና ወሮ በላዎች ማለት ነው። ከእናንተ አላህ ይጠብቀን። እንግዲህ ሌላ ምን ይባላል? እኔ የሀቢባ ደጋፊ ነኝ። ካላስ የሀቢባ ደጋፊ ነኝ። ሰምታችኋል? ማለት ደጋፊ ነኝ ስላችሁ ንግግሯ ትክክል ናት። እንግዲህ ትዳር ብላችሁ ከገባችሁ በኋላ ለትዳራችሁ ታማኝ ሁኑ፣ ተማመኑ፣ እርስ በርሳችሁ አትወሻሹ፣ የማይሆን ነገር ውስጥ እንዳትገቡ፣ ወደ ሌላ አትዩ፣ ቤታችሁን እዩ። ቆንጆም ይሁን መጥፎም ይሁን ለማስተካከል ሞክሩ። ችግሩን እዛው ተነጋግራችሁ ፍቱ። ወዲህ ወዲያ ከማለት ምንም የሚገኝ ነገር የለም እያለች ነው። እና የትኛውም እምነት ሁኑ ይሄ ነገር ተገቢ አይደለም። እኔ ይገርሙኛል አንዳንድ ወንዶች ማለት ነው በስደት ላይ ሆኖ ራሱ ራሳቸውን ራሱ ነጻ ሳያወጡ ማለት ነው ሁለት ሚስት የሚያገቡት። አውዝ ቢላ እንዴት ናችሁ? ደህና ናችሁ? ግን ሰላም ናችሁ? ምንድን ነው? አንዷስ እሺ ይሁን፣ ወንዱም ሴቱም አንድ ለአንድ እሺ አቲ ተባራችሁ ምን ብላችሁ ምናምን ነገር ትኖሩታላችሁ። ሁለት ከፍ አለክ እንት ውሽሎንክ ሸክባርክ ኬፍ አሉ
ምንድን ነው ያሳደደ? ሁለት ለማግባት ማለት ነው። ማለት ራስን ከስደት ሳታላቅቅ በስደት እያለ ሚስትህ እየተጠገረረች ልጅዛ መዳን ቤት እየተቃጠለች አርግዛ የቁም ስቅሏን እያየች የአማራትን ሳታገኝ እየኖረች አንተ ግን ሁለተኛ ሚስት አግብተህ ባለ ሁለት ሚስት ወንድ ሆነ የምትገኝበት ምክንያት ምንድን ነው? ቅድሚያ ለመጀመሪያይቱ እሷን ነፃ አውጥተህ ከስደት ቢያንስ ቢያንስ እኮ ሀብታም ሆናችሁ ከስደት ወጥታችሁ ሀገራችሁን ገብታችሁ ጥሩ ኑሮ መኖር ከጀመራችሁ ለምን በአንድ ቀን ሶስቷንም ይዘህ አትመጣም? አዲ ግን እዛው በችግር ላይ ችግር በችግር ላይ ችግር፣ ወይ ለውጥ የለ ወይ ምን የለ፣ እዛው በዛው መጨመላለቅ መጮቀን እርስ በርስ ወይ ጣዕም የለው ወይ ምን የለው ወይ ወዝ የለው የአመዳም ትዳር ማለት ነው።